የሽብር ቡድኑ ህወሓት ወረራ በፈጸመባቸው በአማራና አፋር ክልሎች በርካታ መሰረተ ልማቶችን አውድመዋል። የህዝብ መገልገያ ተቋማትና የግለሰብ ንብረትን ጨምር በመዝረፍ በህብረተሰቡ ላይ ከፍተኛ ጉዳት አድርሷል። ቡድኑ ያወደማቸውን መሰረተ ልማቶችና የህዝብ መገልገያ ተቋማትን መልሶ ለመገንባት መንግስትና ባለሀብቶች እንቅስቃሴ እያደረጉ ይገኛሉ። ኑሮውን በአሜሪካ ያደረገውና በግል ስራ የሚተዳደረው ቤን መርዕድ ጦርነቱ ኢትዮጵያውያንን አንድ ያደረገ ሲል ገልጾታል። በዚህ አንድነት በአሸባሪው ህወሓት ወረራ የወደሙ የመሰረተ ልማቶችን ለመገንባት እየታየ ያለው ተነሳሽነት የሚያበረታታ እንደሆነም ነው የተናገረው። አሜሪካን ሀገር ውስጥ የሚገኙ አብረውኝ የነበሩ ትልልቅ ባለሀብቶች አብረውኝ በመሆን በጣም በሚገርምና በሚያስደንቅ ሁኔታ እርዳታ እያደረጉ ነው ያሉት። እዚህም ያሉት ባለሀብቶች ለአንድ ቀንም አልተኙም። ሁሉም በሚገርም ሁኔታ ያለውን የአቅሙን የሚችለውን እያደረገ ነው ያለው። ስለዚህ ብዙ ማድረግ እንችላለን። የወደሙ የህዝብ መገልገያ ተቋማትን መልሶ ለማቋቋም እያደረጉት ያለው አስተዋጽኦ ከሀገር ውስጥ ባለሀብቱ ጋር በቅንጅት ከተከናወነ መልሶ ግንባታው ይፋጠናል ብለዋል። የኤክስሬ ማሽኑን ብቲ፣ ኤምአርአይ ብቲ፣ አልትራሳውንዱ ሁሉ ነገሩን ይህንን ሁሉ የምንፈልገውን ዊሽንግ ሊስታችሁን ጻፉና በዛ መሰረት እኛ ዶኔት እናደርጋቸዋለን ተብለናል። ስለዚህ እዚህ ላይ አሁን ባለሀብቱ ቢረባረብና ይሄ የሺፕመንቱን የፕሮሰሲንግ ፊውን ብናደርግ እነዛ በብዙ ዶላር ምንዛሬ የሚገዙ የነበሩ እቃዎችን በቀላሉ እጃችን መግባት ይችላል። በቀላሉ ሆስፒታል በቀላሉ ሆስፒታሎች መቋቋም ይችላሉ። ከዛ በኋላ ደግሞ ሆስፒታል ከተቋቋመ ወደሚቀጥለው ደግሞ ወደ ትምህርት ቤት፣ እንደገና ደግሞ እነዚህ በግለሰብ ደረጃ ደግሞ ሲወደቁትን ወደ እነሱ ማንሳት እንሄዳለን። የዱከም ራዳር ሆቴል ባለቤት ወይዘሮ መቤት ይድማ በበኩላቸው ከጦርነቱ ባሻገር ሀገሪቷ የገጠማትን የኢኮኖሚ ጦርነት ለመወጣት ባለሀብቱም ሌላውም ህብረተሰብ በአንድነት ተቀናጅቶ መስራት አለበት ነው ያሉት። ባለሀብቱም መውጣት አለበት። ይሄ የደረሰብንን ችግር የመጣብንን ጥቃት መወጣት የምንችለው አንድ ስንሆን ነው። ማንኛውም ኢትዮጵያዊ፣ ማንኛውም ባለሀብት እያንዳንዱ በቀን ሶስቴ ይበላል፣ አንዱን መካፈል አለበት። ያለውን ከሀብቱ ላይ ቀንሶ ለወገኑ መድረስ አለበት። መስጠት ያለበትም መስጠት አለበት። እንደው አደራ ምለው አሁን ነው። ሁላችንም መተያየትም መናበብም መነጋገርም ያለብን አሁን ነው። እኛ አንድ ላይ ከሆነን ማንም ምንም ሊያደርገን አይችልም። በአንድነት የማይሳካ ነገር ምንም ነገር የለም።